سلام سلام ጤና ይስጥልኝ ውድ ቻናል ተከታታዮች እንኳን ወደ ዲጂታል ወርልድ ዩቲዩብ ቻናል በሰላም መጣችሁ እያልኩ ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። ማቴማቲክስ ፎር ናቹራል ሳይንስ የመጨረሻው ቶፒክ ላይ ይሆናል ማለት ነው። 1.4 ሴት ቲዮሪ እናያለን ማለት ነው አጠራርግን። ስለዚህ ለው ቻናላችን አዲስ ከሆኑ ላይ ሰብስክራይብ በማድረግ ቤተሰብ ይሁኑ እንላለን። እንዲሁም ተሰብስክራይብ አድርገው ለቻናላችን ቤተሰብ ከሆኑ ደግሞ ቪዲዮውን ሲጀምሩ ላይክ ማድረግን አይርሱ እንላለን። አሁን ቀጥታ ወደ ቪዲዮአችን እንገባለን ማለት ነው። እሺ ማቴማቲክስ ፎር ናቹራል ሳይንስ ዘ ኮንሰፕት ኦፍ ሴትስ ሚሊዮናን እኔ ጋር አብረን እናያለን ሴት ቲዮሪ ማለት ነው። ስለዚህ ምንድነው የሚለኝ ኢን ዚስ ሴክሽን ዩ ስታዲ ሳም ፓርትስ ኦፍ ዘ ሴት ቲዮሪ ካ ስፔሻሊ ዲስክሪፕሽን ኦፍ ሴትስ ሚሊዮን ኮንሰፕት አብረን እኔ ጋር ለማየት እንሞክራለን ማለት ነው። ቪዲዮውን እስከ ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው ማየት ነው። ቬን ዲያግራም እናያለን። ከዛን ደግሞ ኦፕሬሽን ኦፍ ሴትስ እነዚህ ሶስት ኮንሰፕቶች አሁን ዲስክሪፕሽን ኦፍ ሴትስ ቬን ዲያግራምን ኦፕሬሽን ኦፍ ሴትስ ሚለውን በሙሉም በአንድ ቪዲዮ ጠቅለል አድርጌ ለማቅረብ እሞክራለሁ። ሴክሽን ኦብጀክቲቭስ አፍተር ኮምፕሊቲንግ ዚስ ሴክሽን ስቱደንትስ ዊል ቢ ኤብል ቱ ኤክስፕሌን ዘ ኮንሰፕት ኦፍ ሴትስ የሴቶች ሴት የሚለውን ጽንሰ ሐሳብ ምን ይላሉ ሴት ሚንስ ምንድነው ሴት ማለት ስብስብ ማለት ነው። ስብስብ የሚለውን ጽንሰ ሐሳብ ምን ይላሉ ተማሪዎች ይገልጻሉ መቼ ቻው ቶፒኩን ከጨረሳችሁ በኋላ ዲስክራይብ ሴትስ ኢን ዲፈረንት ዌይስ ሴትን ደግሞ በተለያየ መንገድ ምን ማለት መግለጽ ያ ማለት ሴት ቢልደር ሜትድ ፓርሻል ዲስቲንግ ሜትድ እያልን መንጠራቸው ማለት ከዛ በኋላ ኢሉስትሬት ሴትስ ዩዚንግ ቬን ዲያግራም አሁን ደግሞ ቬን ዲያግራም በመጠቀም ሴቶችን ስብስብን እንዴት ነው ዲፋይን የምናደርገው ምን ገልጸው የሚለውን እና ያለ ማለት ዘ ኮንሰፕት ኦፍ ኤ ሴት ዘ ኮንሰፕት ኦፍ ኤ ሴት እሺ ዘ ተርም ሴት ኢዝ አንዲፋይንድ ተርም ተርሙ ምን አይደለም ሴት ስንል ስብስብ ስንል ምን አይደለም ግልጽ ያልሆነ ተርም ወይም በዲፊኒሽኑ በግልጽ የማይታወቅ ማለት ጀስት አስ ኤ ፖይንት ኤንድ ኤ ላይን አር አንዲፋይንድ ኢን ተርምስ ኦፍ ጂኦሜትሪ ለምሳሌ ፖይንት ምን ነው ነጥብ ምን ነው ፖይንት ነገርና ላይን ምን ነው ነገር በጂኦሜትሪ ዲፊኒሽን ምን አይደለም ግልጽ አይደለም ምክንያቱም ፖይንት ስንል ምን አይነት ፖይንት የትኛው ምን የሚያመለክት ፖይንት ኤል ላይን ስንል ደግሞ ላይኑ ምን አይነት ነው ለምሳሌ ያውን ስትሬት ላይን ከሆነ ምንድነው doesn't have its end points end points ስለሌለው ምንድነው በጣም ለኮንሰፕቱን ለመረዳት አስቸጋሪ የሆነ ኮንሰፕት ነው ማለት however the concept of set permits every aspect of mathematics set theory underlines on set theory ምንለው ነገር ትኩረቱን የሚያደርገው አንደርላይንስ ሚንስ ትኩረት ዊል ፎከስድ ኦን ዊል ኮንሰንትሬትድ ኦን እንደማለት ነው ዘ ላንጉጅ ኤንድ ኮንሰፕት ኦፍ ዋት ሞደርን ማቴማቲክስ አሁን ዘ ሴት ቲዮሪ አንደርላይንስ ዘ ላንጉጅ ኤንድ ኮንሰፕት ኦፍ ሞደርን ማቴማቲክስ ዘ ተርም ሴት ሪፈርስ ቱ ኤ ዊል ዲፋይንድ ኮሌክሽን ኦፍ ኦብጀክትስ አሁን ዘ ተርም ሴት ዲፊኒሽኑን ስናይ ምን ማለት ዘ ተርም ሴት ሚንስ ዋት ኤ ዊል ዲፋይንድ ግልጽ የሆነ ትርጉም ያለው a collection of objects ምንድነው የነገሮች ስብስብ ነው that are share a certain what property or a certain property or a certain ተደገመ a certain property the term set refers to a well defined collection of objects that share a certain property that ይሄ በግልጽ set ምን ይለዋል set ስብስብን ይገልጻል ማለት ነው the term well defined ማለት ምን ማለት ነው ስንል here means that the set is described in such a way that that one can decide whether or not a given object belongs in a set. እሺ for example if a is a set እንበለና ለምሳሌ ሌተር ካፒታል a set ነው ካለን ስብስብ ነው ካለን then the object of the collection of a are called ምን ይባላል አሁን a የሚባል ስብስብ አለ ካለን በa ውስጥ ያሉ እያንዳንዱ individual objects ምን ይባላል the collection of sets a are called the elements of what or members of set e ይባላሉ ማለት ነው if x is an element of the set a ለምሳሌ x an element of set a ካሉ ምን ለማለት if x is element ቢሆን ልክ እንደ capital e አስመስላችሁ ነው የምጽፉት an element of a ካልሁ we write it as x is an element of a ብየጽፋለሁ if x is not ተቃራኒ ደግሞ to the opposite if x is not an element of the set a we write it as ምን ብላችሁ ጽፋላችሁ it አረጉና ለምሳሌ x is not element of a ብየ ለማጻፍ ከፈለኩኝ ምን አድርጌ ጽፋለሁ እንደዚህ አድርጌ
ይጽፋሉ ማለት ነው። በጣም አሪፍ። አሁን ይህንን በደንብ እየተረዳችሁ መሄድ አለባችሁ። ያው ሁሌም ማት ስታጠኑ መጀመሪያ ከዲፊኒሽን ጀምሩ ፕሊስ፣ ከዛ ወደ ቴረም ካለ ቴረም፣ ከዛ በኋላ ኤግዛምፕል ትሰራላችሁ፣ ከዛ ኤክሰርሳይዝ ታደርጋላችሁ ማለት ነው። እንዲህ በዚህ ስቴፕ ካልሄዳችሁ አስቸጋሪ ነው የሚሆነው። አስ ኢኮንቬንሽን ዊ ዩዝ ካፒታል ሌተርስ። አሁን አስ አን አግሪመንት ልክ እንደ ስምምነት ዊ ዩዝ ካፒታል ሌተርስ ቱ ዶኔት ዋት ሶሪ ቲ ቱ ዴኖት ለመወከል ማለት ነው። ዋት ዘ ኔም ሶ ሴትስ። አሁን ስብስብ የሚለውን ስብስቦችን ለመወከል በምን ወክላቸዋለን? በካፒታል ሌተር። እንትኖችን ደግሞ ኤለመንቶችን ደግሞ በምን? በላወር ኬዝ ሶሪ ዊ ዲኖት ዘ ኔምስ ኦፍ ዘ ሴትስ ኤንድ ላወር ኬዝ ሌተርስ ፎር ዘ ኔምስ ኦፍ ኤለመንትስ ኦፍ ዋት ዘ ሴት። አሁን ለምሳሌ እዚህ ጋር ምንድን ነው እያለን ያለን? ካፒታል ሌተሩ የሚያመለክተኝ ካፒታል ሌተር ካልኩኝ ካፒታል ሌተር የሚያመለክተኝ ምንድን ነው ካልኩኝ፣ እዚህ አሁን ካፒታል ሌተሮች የሚያመለክቱት ምንድን ነው ከተባለ ካፒታል ሌተሮች የሚያመለክቱት ሌተር በቃ ዝም ብዬ ጊዜ ላለመውሰድ ምንድን ነው የሚያመለክቱ፣ እነዚህ ሴትስ ነው የሚወክሉልን ዲኖት የሚያደርጉት ማለት ሴትስ ሴትስ ስብስብ የምንለው። ግን ላወር ኬዝ ሌተርስ ለምሳሌ ላወር ኬዝ ሌተርስ ሲባል ለምሳሌ እንደ ኤ ቢ ሲ እያለን ሲ ኤንድ ሶ ኦን እያለን የምንጽፋቸው እነዚህ ደግሞ ምንድነው የሚያመለክቱት? ኢለመንት ሶ ሴት የሴትን ስብስብ ለመወከል የምንጠቀምበት ነው ማለት ነው። ኢለመንትስ ኦፍ ዘ ሴት። ዘጠነኛ ክፍል በደንብ ተምራችሁታል ብዬ አስባለሁ። ይህን ኮንሰፕት የመጀመሪያው ቻፕተር ነበረ ከበፊቱ መጽሐፍ። ይህ ዲስክሪፕሽን ኦፍ ሴትስ። አሁን የሴቶች ምን ሴቶች አልኩኝ፣ ይቅርታ ሴት የስብስቦች ምንድን ነው ትርጉም ወይም ጽንሰ ሀሳብ። ሴትስ አር ዲስክራይብድ ኦር ካራክተራይዝድ ባይ ዋን ኦፍ ዘ ፎሎዊንግ ፎር ወይስ። በአራት አይነት መንገድ መግለጽ እንችላለን። የመጀመሪያው ምን ይባላል? ቨርባል ሜትድ ይባላል። የመጀመሪያው ቨርባል ሜትድ ነው። ቨርባል ሜትድ። ሁለተኛው ሮስተር ሜትድ። ከዛ ፓርሻል ሊስቲንግ ሜትድ አለ። ከዛ ሴት ቢልደር ሜትድ። አሁን እነዚህን አንድ ባንድ አንዱ ከአንዱ እንዴት እንደሚለያይ እያየን እንሄዳለን። ኢን ዚስ ሜትድ አን ኦርዲናሪ እንግሊሽ ስቴትመንት ምንድን ነው የምንጠቀሙ? የእንግሊዝኛ አረፍተ ነገሮችም ማለት ነው። እንግሊሽ ስቴትመንት ዊዝ ሚኒመም ማቴማቲካል ሲምቦላይዜሽን ዊዝ ምን እንጨምርበታለን? የማቴማቲካል ምንድን ነው ውክሎችን። ዘ ፕሮፐርቲስ ኦፍ ዘ ኤለመንት ኢዝ ቱ ዲስክራይብ ኤ ሴት። አሁን ሁለት ነገር ነው የምንጠቀሙ። አንደኛው አን ኦርዲናሪ እንግሊሽ ስቴትመንት ዊዝ ሚኒመም ማቴማቲካል ሲምቦላይዜሽን ዘ ፕሮፐርቲ ኦፍ ኤለመንት ኢዝ ቱ ዲስክራይብ ዋት ኤ ሴት። አክቹዋሊ ዘ ስቴትመንት ኩድ ቢ ኢን ኤኒ ላንጉጅ። አንዳንዴ ግን ስቴትመንቱ በተለያየ ቋንቋ ሊሆን ይችላል፣ ትምህርቱ እንደተወሰደበት ማለት ነው። ዘ ሴት ኦፍ ካውንቲንግ ነምበርስ ሌዛንቲ ለምሳሌ ከአስር የሚያንሱ ምንድን ነው መቁጠሪያ ቁጥሮች ዋን አፕ ቱ ናይን ማለት ነው። ዋን ቱ ስሪ ፎር ፋይቭ እያሉ ብላሁን ምናሉ ዘ ሴት ኦፍ ካውንቲንግ ነምበርስ ሌዛን ፋይቭ ምንድን ነው? አሁን እዚህ አንደኛ እንግሊሽ ስተትመንት አለ አይደል? ዘ ሴት ኦፍ ካውንቲንግ ነምበርስ ሌዛን ናይን ቴን የሚለውን ስታነቡት ምንድን ነው? እንግሊሽ ስተትመንት ነው። እሺ ቱ ሚኒመም ማቴማቲካል ሲምቦል ሲልስ ካውንቲንግ ነምበርስ ካውንቲንግ ማለት ምናምን መቁጠሪያ ቁጥር ማለት ነው። ዛት ሚንስ ናቹራል ነምበር እንደማለት ነው። ሌዛን ዋት ቴን። እሺ ካውንቲንግ ነምበርስ ሌዛን ቴን። ሌዛን ማለት ደግሞ ኢት ኢዝ ዘ ሲምቦል ኦፍ ዋት ይሄ ሌዛን ሚን ኢዝ ዘ ማቴማቲካል ሲምቦል። ካውንቲንግ ነምበርስም አንድ ምንድን ነው የማቴማቲክስ ጥንሰ ሀሳብ ነው። ስለዚህ ዘ ሴት ኦፍ ካውንቲንግ ነምበርስ ሌዛን ቴን። እሺ ዘ ሴት ኦፍ ሌተርስ ኢን ዘ ወርድ አዲስ አበባ ለምሳሌ አዲስ አበባ ከሚለው ቃል ላይ ያሉ ምንድኖች ሌተሮች ስብስብ። አሁን ይህ ምንድነው ሴት ምንድነው ቨርባሊ ነው እየገለጽን ያለ ዘ ሴት ኦፍ ሌተርስ ኢን ዘ ወርድ አዲስ አበባ። እሺ ዘ ሴት ኦፍ ኦል ካንትሪስ ኢን አፍሪካ በአፍሪካ ውስጥ ያሉ ሁሉም ሀገራት አያችሁ፣ ዘ ሴት ኦፍ ኦል ካንትሪስ ኢን አፍሪካ። አሁን ይህ ምንድነው ቨርባል ሜትድ ነው ማለት ነው። ቨርባል አሁን ምን ድጋሜ ምንድነው ኦርዲናሪ እንግሊሽ ስቴትመንት ዊዝ ሚኒመም ማቴማቲካል ሲምቦላይዜሽን ኦፍ ዘ ፕሮፐርቲስ ኦፍ ኤለመንት ስንተጠቅመን ስንገድ ሮስተሬን ኮምፕሌት ሊስቲንግ ሜትድ። አሁን ደግሞ ኮረስተር ወይም ኮምፕሌት ሊስቲንግ ሜትድ ሜትርቱን ስናይስ ይሄ ደግሞ ከዛኛው በምን ይለያል የሚለውን ስናይ፣ እሺ ኢፍ ዘ ኤለመንትስ ኦፍ ኤ ሴት ካን ኦል ቢ ሊስትድ ሁሉንም የምንዘረዝር ከሆነ አያችሁት፣ ሮስተር ኦር ዋ ሊስቲንግ ሜትድ ከስም ተነሱ እናንተ ስትነሱ ኮምፕሌት ነው ኮም ይላል። ሙሉ በሙሉ ምን ማለት ነው? መዘርዘር፣ ሁሉንም መዘርዘር ማለት ኮምፕሌት ሊስቲንግ ሜትድ ማለት ኢፍ ዘ ኤለመንትስ ኦፍ ኤ ሴት ካን ኦል ቢ ሊስትድ ሁሉም ከተዘረዘረ ማለት ነው ዊ ሊስት ዘም ኦል ቢትዩን ኤ ፔር ኦፍ
براسس. براسس مالت يا انتن يا سيت ذا سيمبول اوف سيت مين مالت برا. اهون لمثالي اني اسمر لي لاند فوتش لا انت انتناچو لاي ايو اندزي مالت نو. ايه የመጀመሪያው ብራስ ነው፣ ደብል ብራስ ነው የምታደርጉት። ግን ከዛ ሁለተኛው ብራስ ደግሞ ይቅርታ፣ ከዛ ምን የሆነ ለምሳሌ ሴቱ ኤ ቢሆን ስብስቡ የተያዘው ስብስብ ኤ ቢሆን ከዛ ምን ታደርጋላችሁ? እንዲህ አድርጋችሁ ሌላኛው ብራስ ደግሞ እንደዚህ ታስቀምጣላችሁ ማለት ነው። ይሄ ምንድን ነው? ኢፍ ዘ ኤለመንትስ ኦፍ ኤ ሴት ካን ኦል ቢ ሊስትድ ዊ ሊስት ዘም ኦል ቢትዊን ኤ ፔር ኦፍ ዋት ብራስስ ዊዛውት ዋት without repetition separated by comma. ምንም ግን ምን ያለ መደጋገም የለም። ለምሳሌ አሁን ዝም ብላችሁ ኤ ኤ ሚል በአንድ ሴት ውስጥ ቢኖር እንደገና ቢ ቢ ምናምን ነገር ቢ ቢ ሲ ሲ እያላችሁ ብትገልጹ ምንድን ተመሳሳይ፣ አሁን ሁለት ተመሳሳይ ኦብጀክት ነው የሚገልጽ፣ ይህም ተመሳሳይ ኦብጀክት ነው የሚገልጽ። ስለዚህ ተመሳሳይ ኦብጀክትን የሚገልጽ ነገር መደጋገም አያስፈልግ። ሪፒቲሽን ሰፓሬቲንግ ባይ ኮማስ። ለምሳሌ እንዲሁ እናንተ ስታስቡት ስብስብ ማለት እኮ የሆነ ምንድን ነው የነገሮች ጥርቅም ነው ነው አይደል? ዘ ኮሌክሽን ኦፍ ዊል ናውን ኦብጀክትስ ማለት ነው ካለን፣ ለምሳሌ እናንተ በየክላሳችሁ ለክላሱ አንድ ኢለመንት ናችኋል፣ አንድ አባል ናችሁ። ስለዚህ እናንተ ሁለት የተዘረዘራላችሁ እንዲ አትዘረዘሩ። ለምን? አንዴ ብቻ ነው ስብሰባው ላይ ያላችሁት ማለት፣ ስብስቡ ላይ ያላችሁት፣ ክላሱ ላይ ያላችሁት አንዴ ብቻ ነው ሬጂስተር የምትደረጉት እንጂ ሁለቴ አንድ ኦብጀክት በታምር ሬጂስተር አይደረግም። ስለዚህ if the elements of a set can all listed ሁሉም የሚዘረዘሩ ከሆነ we list them all between a pair of what brasses without repetition separated by commas. ይውላችሁ ያነበነቡት ማለደውበት ምክንያት እንዲገባችሁ ነው። ምክንያቱም ስታነቡ ራሱ እናንተ እንደዚህ ነው መረዳት ያለባችሁ። without concern about the order of their appearance ግን የነገሮችን መኖር ወይም ደግሞ የነገሮችን መኖር ደግሞ ምን አይደለም ኦርደርን ኮንሲደር ያደረገ አይደለም። ለምሳሌ እናንተ የክላሱ አባል ናችሁ ብያችኋለሁ። ኤኒ ስቱደንት ኢዝ አን ኤለመንት ኦፍ ዋን ሴክሽን በት ስቱደንትስ አር ሊስትድ ዊዛውት ኮንሲደሪንግ አይዘር ኦፍ ዜር ኳት ኤጅ ሊሆን እድሜያቸውን ላይሆን ምን ኮንሲደር ላናደርግ እንችላለን። የክላስ ራንካቸውን ላናደርግ እንችላለን እና ደግሞ ጾታም ላናደርግ እንችላለን። ስንዘረዝር ምንድነው ዊዛውት ኮንሰርን አባውት ኦርደር ኦፍ ዜር appearance such method of description a set is called what the roster roster መጥላትን ቃል እንኳን ካዳነገራችሁ ወይም ካሳሳታችሁ complete የሚለውን ያዙ። እቺን complete መጥላትን እንትን እንዳትረሷ። complete አያችሁ complete ይሄው complete listing method ተብሎ ይጠራል ማለት። example ስናይ ለምሳሌ the set of vowels in english alphabet ለምሳሌ የእንግሊዘኛ ቮውል ሌተርስ የሚባሉትን ታውቋቸዋላችሁ መቼም። እሺ ይሄ አሁን ኮምፕሌት ሊስቲንግ ሜትር ነው የሚያስፈልገው እንጂ ከፍሎ መተው የስንፍና ስራ ነው የሚሆን። ዘ ሴት ኦፍ ቫውልስ ኢን እንግሊሽ አልፋቤት ሜይ ኦልሶ ቢ ዲስክራይብድ አስ። እሺ ዘ ፈርስት ቫውል ኢዝ ኤ፣ ዘ ሰከንድ ኢ፣ ዘ ሰርድ አይ፣ ዘ ፎርዝ ዋን ኦ፣ ከዛ ዩ። ከዚህ ውጪ እናንተ ምንም እንግሊዘኛ ስንማር ቫውል ሌተር አላገኘንም አይደል? ስለዚህ አምስት ብቻ ናቸው። አምስቶችን ደግሞ ጥርት አድርገን መዘርዘር አለብን። ስለዚህ ምንድነው ፓርሻል ሊስቲንግ ሜትድ ልንለው አንችልም ማለት ነው። ዚስ ሜትድ ኢዝ ኤ ኮምፕሌት ሊስቲንግ ሜትድ ኦር ኤ ሮስተር ሜትድ ኦፍ ሴት ዲስክሪፕሽን ሜትድ። እሺ ልንለው እንችላለን ማለት ነው። ስለዚህ ምን አለ አሁን ለምሳሌ ሁሉንም ህግ አሟልቶልኛል። አንደኛ ኮምፕሌትሊ ሊስት አድርጓል። በደብል ብራስ ውስጥ ይገኛሉ ኤለመንቶቹ ማለት ነው። ኤ ኢዝ አን ኤለመንት ኦፍ ዚስ ሴት ኢ አይ ኦ ኤንድ ዩ ኦልሶ ማለት ነው። እሺ ዘ ሴት ኦፍ ፖዘቲቭ ፋክተርስ ኦፍ 24 የ24ን ፖዘቲቭ ፋክተሮቹን ምን ማለት እንችላለን መዘርዘር እንችላለን። ዘርዝረን እንጨርሳቸዋለን። ፋክተርስ ኦፍ 24 ለምሳሌ ፋክተርስ ኦፍ 24 አሁን ለወደፊት ስትሰሩ እንደዚህ ፋክተር ምናምን ስትፈልጉ ሜቢ ቻፕተር 2 ላይ አሁን ቀጣይ ከምናገኘው ቻፕተር ላይ ምን አለ ግሬተስ ኮመን ፋክተር እና እንትን ሊስት ኮመን መልቲፕል ሜትድ ምናምን የሚሉ ስላሉ እነሱ ጋር ስትጠቀሙ በአንዴ ለመጨረስ ሞክሩ። አሁን ፋክተር ኦፍ ዩኒፎርም ስትፈልጉ የመጀመሪያው አንድ ነው። አንድ እንዴት ሆነ? አንድ ሲካፈል ለ24 ሲካፈል ለስንት ሆኖ ነው? ለ24 24 ታስቀምጣላችሁ እዚህ ጋር። አያችሁ ሁለቱም በአንዴ እንድትጨርሱ ማለት ነው። እሺ ፋክተር ኦፍ አሁንም ቱ ኢዝ ኦልሶ ፋክተር ኦፍ ዩኒፎርም ዋይ ቢኮዝ ዩኒፎርም ዲቫይድድ ባይ ቱ ኢዝ ዋት ትዌልቭ። አያችሁ እንደዚህ እየጨረሳችሁ አንዴ ትመጣላችሁ ማለት ነው።
እሺ ስሪ ኢዝ ኦልሶ ኤ ፋክተር ኦፍ ዋት እያላችሁ ልክ እንደዚህ አሁን እኔ እንዳደረጉት እያደረጋችሁ ከዛ ዋይ ቢኮዝ ቲ24 ዲቫይድድ ባይ 3 ኢዝ ዋት አይት እያደረጋችሁ እንዲህ እየዘረዘራችሁ አመጣችሁ ትጨርሳላችሁ ማለት ነው። 3 4 6 እንደዚህ። ይሄ አሁን ምንድን ነው ኮምፕሌት ሊስቲንግ ሜትድ ስንት ናቸው? 1 2 3 4 6 8 12 24። ስለዚህ ሪፒቲሽን አያስፈልግም ሲባል ምን ማለት ነው? አራት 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 ብዬ መጻፍ አያስፈልግብኝ አይጠበቅብኝም ለማለት ነው። በጣም ጥሩ። ስለዚህ አሁን ደግሞ ሪማርክ የሚላለ ይህን ሪፒቲሽንን በደንብ የሚገልጽልን እዚህ ጋር ሪማርክ የሚለው ጋር በደንብ ማየት እንችላለን። እንደ ቴረም ልትወስዱ ትችላላችሁ። ሪማርክ ዊ አግሪ ኦን ዘ ኮንቬንሽን ዛት ይላል ዘ ኦርደር ኦፍ ዘ ኦርደር ኦፍ ራይቲንግ ዘ ኤለመንትስ ኢን ዘ ሊስት ኢዝ ምንድነው ይላል ኢማቴሪያል። ምን አይደለም ነው ኖት አፕሊኬብል እንደማለት። ኢማቴሪያል ሚንስ ኖት አፕሊኬብል ወይም ደግሞ አስ ኤ ሪዛልት ዘ ሴትስ ፎር ኤግዛምፕል ኤ ቢ ሲ ዘ ሴት ኤ ቢ ሲ። በደንብ አስተውሎ እዚህ ጋር አሁን ኤ ቢ ሲ ማለት እና ይላል ቢ ሲ ኤ ማለት ኦርደር ምን አይደለም አያስጨንቀንም ነው። እንደገና ሲ ኤ ቢ ማለትም እንችላለን ኮንቴንስ ዘ ሴም ኤለመንት ዊዛውት ኮንሲደሪንግ ዘ ኦርደር ኦፍ ዜር አሬንጅመንት። ምንድን ነው ኦርደርን ምን ሊያደርግ ይችላል ኮንሲደር ሊያደርግ ሲጀመርም አያደርግም ነው። አሁን አንዱ የሴት ዲፊኒሽን ነው። እሺ ኔምሊ ኤ ቢ ሲ። እናንተ አሁን እዚህ ጋር ዝም ብላችሁ እንዳልሳት ነካ ነክታችሁ አትሄዳላችሁ፣ ግን ትሩ ፎልስ ላይ ምርጥ ጥያቄ እዚህ ጋር ማምጣት ይቻላል። ዊች ዋን ኦፍ ዘ ፎሎዊንግስ ትሩ አባውት ሴትስ ብሎ ፈተና ላይ ቢመጣ በደንብ ካላስተዋላችሁት ምን ያደርጋችኋል? ያሳስታችኋል ማለት ነው። ምክንያቱም ለምን አንደኛው ዊ አግሪ ኦን ዘ ኮንቬንሽን ዛት ዘ ኦርደር ኦፍ ራይቲንግ ዘ ኤለመንት ኢን ዘ ሊስት ኢዝ ኢማቴሪያል ይላል አይደል? ስለዚህ አሴ ሪዛልት በዚህም ምክንያት ሴት ኤ ቢ ብዬ መጻፍ እና ቢ ሲ ኤ ብዬ መጻፍ እንዲሁም ሲ ኤ ቢ ብዬ መጻፍ በሶስቱም መንገድ የጻፍኩት ምን አይነት ነው? አንድ ሴት አንድ ታይፕ ኦፍ ሴት ነው ማለት ተመሳሳይ ሴት ነው እየጻፍኩ ያለሁት ወይም ስብስብ ነው። ስለዚህ ኔምሊ ዘ ኮንቴንት ዘ ሴም ኢለመንት ስፋት ኤ ቢ ሲ ሚል ኢለመንት አባል ያለው ሴት ነው እየዘረዘርኩ ያለሁት ማለት ነው። ስለዚህ ኦርደር ምን አይልም አያስፈልግም ነው። ዘ ሴትስ ኤ አሁን ደግሞ የተደገመው ኤ ኤ እሺ ቢ ቢ ቢ ሶስት ጊዜ ማለት ነው። ቢ ቢ ቢ ኮንቴንስ ጀስት ቱ ዲስቲንክት ሁለት ምንድን ነው እዚህ ጋር ግን አምስት ይመስላል። አንድ ሁለት ሶስት አምስት ይመስላል ግን ስንት ኢለመንት ብቻ ነው ያለ? ቱ ዲስቲንክት ኢለመንት ሁለት ኢለመንት ብቻ ነው ያለ። ዘ ኔም ኦፍ ዘ ኢለመንት ሳር ኤ ኤንድ ዋት ቢ ኤ እና ቢ ብቻ ናቸው ማለት ነው ለዚህ ሴት አባሎች። ስለዚህ ሂንስ ኢት ኢዝ ዘ ሴም ሴት ዋት ኤ ቢ ዊ ሊስት ዲስቲንክት ኤለመንትስ ዊዛውት ዋት ሪፒቲሽን። ሪፒቲሽን ምን አይልም በሴት ቲዮሪ አይፈቀድም ነው። በጣም ጥሩ ኤግዛምፕል እያየንን እስያ የተወሰነ ኤግዛምፕል ሌት ኤ እንበልና ዘ ሴት ኮንቴኒንግ ኤ ቢ አሁንም ደግሞ ኢን ብራስ ሲ አለ በደንብ አስተውሎ እዚህ ኤለመንትስ ኦፍ ኤ አር አሁን እዚህ ጋር አንዳንድ የሚሸውደን እንዴት መሰላቸው እዚህ ጋር ይህ ደብል ብራሱ አላ ብራሱ ሲ ራሱ በብረስ ውስጥ ነው ያለች። ስለዚህ ሲ ኢንዲቪጁዋሊ ከወጣች ኢለመንታት ሆነ ኢለመንት ኦፍ ኤ አር ራሷ ኤ የስ ከዛ ቢ እንደገና ሲ ኢን ብራስ በስብስብ ውስጥ ማለት ነው ሲ ኢን ዘ ብራስ። አሁን ለምሳሌ ካልሆነ ሲ ካልን ግን አይሆን እቺን ሲ ኢንዲቪጁዋል እንዲህ ካወጣናት ኤክስ ነው የሚሆን ለምን አይሆን ኢለመንት አይሆን ኖዝ ዛት ይላል ሲ ኤንድ ሲኢን ደብል ብራስ አር ዲፈረንት ኦብጀክትስ። አሁን ይቺ ሲ ማለት እና ይችኛዋ ሲ በጣም የማይገናኙ ኮንሰፕት እንትኖች ናቸው። ሂንስ ሲ ኢዝ አን ኤለመንት ኦፍ ኤ በት ሲ ኢዝ ኖት አን ኤለመንት ኦፍ ኤ። አያችሁት አሁን እንዳልኳችሁ ማለት ሶሪ ሲኢን ደብል ብራስ ኢዝ አን ኤለመንት ኦፍ ኤ የሴቱ ስብስብ ነው። ነገር ግን ሲ ኢንዲቪጁዋል ግን ምን አይደለችም ለሴት ኤ አባል አይደለችም ነው። እሺ ሌት ቢ ዊች ኢዝ ኢኳል ቱ ዘ ሴት ኮንቴኒንግ ደብል ብራስ ዘ ሴት ኮንቴኒንግ ብሎ ምን አለ እቺ ይሄኛው ምልክት ይሄኛውን ፕሊስ አሁን እዚህ ጋር እቺኛውን ሳይንን ይሄ ኢዝ ዘ ሲምቦል ኦፍ ሴት የራሱ ማለት በራሱ ከዛ ከውስጥ ደግሞ በብራስ ውስጥ ማን አለች ኤ ዘ ሴት ኤ አለች። ዘ ኦንሊ ኤለመንት ኦፍ ቢ ኢዝ ምን ይሆናል ደብል ብራስ ኤ በት ኖት በት ኤ ኢዝ ኖት ኤለመንት ኦፍ ቢ ኤለመንትን ኤ ኢዝ ኖት ኤለመንት ኦፍ ዘ ሴት ቢ የሴት ቢ አባል አይደለም። ደብል ብራስ ውስጥ ግን በብራስ ውስጥ ያለቻት ኤ ግን ምንድነች
لسيتو عبال نج رايت سلازين دي جارجاتو understand تدرغالاتو مالس let see see which is equal to the set containing a بدن باستولو b اهون براسوست ما نال a b ايو a b بدن بزيغا اهون اهون دمو ما نال the set containing a ايشي the c a على اندقنا دمو ما نال double brass a in the set a then c has four elements what are this now the yeah, so c من لو نقر the element c مالت the set c has four elements which one man man ناتو element which كتبالاتو اندي نمتوتو اچو a انشي b كذا ببراس وست من على ايشي يكرتاستاكي مثلا انتر لبالو لصافو ግን እናንተ ያው ተረድቶታላችሁ ብዬ አስባለሁ ብቻ እሺ አሁን ኢን ደብል ብራስ ምን አለ ኢን ደብል ብራስ ኤ እና ኢን ዘ ሴት እንደማለትም ይቻላል ኤ ቢ ኢን ዘ ሴት እንደዚህ ማለት ከዛ ኮማ ምን አለ አሁን ደግሞ እቺንን በደንብ አስተውሏት ኤ አለ እሺ በደብል ብራስ ውስጥ ይሄ ኤ ይሄንን ተረዱኛላችሁ ብዬ አስባለሁ ብቻ ከዛ ኢን ደብል ብራስ ደግሞ ምን አለች ኤ አለች አያችሁት ከዛ ምን አለ ከስንት ሆናውን አንድ አያችሁት ሁለት አራት ኤሌመንት አሉ አይደል ተባሉ ሶስት አራት እናንተ አሁን ኤ እና ቢ ኤ እና ደብል ብራስ ኤን ፕሊዝ ነጣጥላችሁ እንዳትተውት በአንድ አንድ ኤሌመንት ናቸው እነዚህ አሁን አንድ እቺኛው አንድ ኤሌመንት ነች እቺ ማለት ነው ቢራ ለራሱ አንድ ኢለመንት ይሄኛው አንድ ኢለመንት ነው 3 ከዛ አራተኛችን ኢለመንት የትኛው ነው ኤ ኢን ደብል ብራስ ኤ ያለው ማለት ነው ይሄ ሁሉ ይሄኛው አንድ ኢለመንት ብቻ ነው ስለዚህ ዘን ሲ ሃዝ 4 ኢለመንት በጣም እዚ ሲጀመር ከኤክሰርሳይዝም በላይ ነው ኤግዛምፕሉ በጣም አሪፍ ነው ጥሩ ነገር እንደተረዱ ያደርጋችኋል ለማለት ነው ዘ ሪደርስ አር ኢንቫይትድ ቱ ራይት down all elements of c አንባቢው ይላል ወይ መታነቡ ልጆች እስኪ የሲን ኤሌመንቶች ዘርዝሩ ይላል ይሄው ዘርዝሩ ይላችኋል ዘ ኤሌመንት ኦፍ ኤ አር ኤ ቢ ኤ ቢ ኤሌመንቶቹ እነዚህ ናቸው እሺ ከፈለጋችሁ ደግሞ እዚህ ጋር ወይኔ ቆይ ይቅርታ አጠፋሁት ቆይ አሁን ኤሌመንቱን ዘርዝሩ ስለተባላችሁ ምን ብሎ መቸኳኮ ላይ አስፈልግም ኤ ቢ ስለዚህ ዘ ኤሌመንት ኦፍ ዘ elements e la elements of c yesi abalat man man nacho a b a comma b comma kaza in the in brass a comma b ndegara demo in brass a kaza be brass us a malatno ichinyo a small a kaza min hona አርጋችሁ ተዘቡታላችሁ ማለት ፓርሻል ሊስቲንግ ሜትድስ ማለት ምን ማለት ነው የሚለውን ደግሞ ስናይ ፓርሻል ሊስቲንግ ሜትድ እሺ ኢን ማኒ እሺ እዚህ በፊት መጣቁት ነው ግን ያው ምን ሜቢ ኢን ማኒ ኦኬ ዩኒትስ ይላል ዘ ነምበር ኦፍ ኤሌመንትስ ኦፍ ኤ ሴት አሁን ደግሞ ፓርሻል እንትኑን ኤሌመንቶቹን ዘርዝረን መጨረስ አዳጋጅ በሚሆንበት ሰዓት ማለት ነው ዘ ነምበር ኦፍ ኤሌመንትስ ኦፍ ኤ ሴት ሜቢ ቱ ላርጅ በጣም ምን ሊሆን ይችላል ቱ ላርጅ ቱ ሊስት ዘም ኦል ይላል ሁሉንም ለመዘርዘር ምንድነው አስቸጋሪ የሚሆን በሰዓት አንድ አንድ ለምሳሌ አሁን የ in order okay in other occasions there may not be an end to list አዎ ለምሳሌ ለመዘርዘር በቃ አስቸጋሪ የሚሆንበት ለምሳሌ infinite elements የሚኖርበት ሰዓት ለምሳሌ the set of real numbers the set of natural numbers the set of whole numbers ይያልን ስንጽፋው ምንድነው ቁጥሮቹን ዘርዝረን መጨረስ እንችላለን አንቺ ነው In such cases, we look for a common property of the elements and describe the set by partial listing the elements. አሁን ስለዚህ በዚህ ሰዓት ለመጻፍ አስቸጋሪ ስለሚሆን ምን ይሆነ? ሁሉንም ያማከለ ወይም የጋራ የሆነ ምን property a common property ማለት የጋራ የሆነ ምንድነው? Property ይወስዳል. And describe the set of partial listing the elements more precisely if the common property is simple. that it can easily be identified from a list of the first few elements then with a pair of what brasses እናረጋ ማለት ለምሳሌ ምንድነው እናደርግ መጀመሪያ most of the time የተለመደው በ
በመጀመሪያ ምን ማድረግ ነው? አሁን ለምሳሌ በመጀመሪያ ላይ ሶስት ዶቶችን እናስቀምጣለን፣ መጨረሻ ላይም ሶስት ዶት እናስቀምጣለን ነው በብዛት የተለመደው። እሺ ዊ ሊስት ዚስ ፊው ኤለመንትስ ፎሎድ ኦር ፕሪሲድ ባይ ኤግዛክትሊ ስሪ ኳት ስሪ ዶት። እነዚህ ሶስት ዶቶች መጀመሪያ ላይም ይቀመጣሉ መጨረሻ ላይም ማለት ኤንድ ፖሲብሊ ቢ ዋን ላስት ኤለመንት። ዘ ፎሎዊንግ አር ሰች ኢንስታንስ ኦፍ ዲስክራይብ ሴትስ ባይ ፓርሻል ሊስቲንግ ሜትድ። አሁን እናንተ ከዚህ በኋላ ምንድን ነው የምታደርጉት? ዘርዝራችሁ የማትጨርሱት የሴት አይነት ከሆነ ፓርሻል ሊስቲንግ ሜትድ እንደሆነ ምንድን ነው በግልጽ መለየት ነው። የምዘረዝሩት ከሆነ ደግሞ በቀላሉ አንድ ሁለት ሶስት አራት ብላችሁ ቆጥራችሁ የምትጨርሱት ከሆነ ደግሞ ምንድን ነው ሮስተር ሜትድ ወይም ኮምፕሌት ሊስቲንግ ሜትድ እንደሆነ ሴት ዲስክሪቢሽኑ አንደርስታንድ ማለት ነው። ለምሳሌ አሁን እዚህ ጋር ዘ ሴት ኦፍ ኦል ካውንቲንግ ነምበርስ፣ ቅድም እንዳልኳቸው አሁን ኦል ካውንቲንግ ነምበር ካውንቲንግ ነምበርስ ሚንስ ዋት ናቹራል ነምበርስ ማለት ነው። እሺ ናቹራል ነምበርስ አር ነምበርስ ዊች አር ስታርትድ ፍሮም ዋን በት ዊ ዱ ኖት ናው ዜር ኢንድ ፖይንትስ፣ ኢንድ ፖይንታቸውን አናቅ። አሁን ለምሳሌ ይኸው ናቹራል ነምበር ብለን ኢንድ ደብል ብራስ ዋን ቱ ስሪ ፎር ኤንድ ምን ዶት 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 አናቅ። ይሄ ምን ስለሆነ ነው? የመጀመሪያውን መነሻውን ስለምናቅ ማለት ነው። ዘ ሴት ኦፍ ነን ፖዘቲቭ ኢንቲጀርስ፣ አሁን ደግሞ ዘ ሴት ኦፍ ነን ፖዘቲቭ ኢንቲጀርስ፣ ዘ ሴት ኦፍ ነን ፖዘቲቭ ኢንቲጀርስ ዛት ሚንስ ምን ማለት ነው? ዘ ሴት ኦፍ ኔጌቲቭ ኢንቲጀርስ እንደማለት ነው። እሺ አሁን አያችሁት፣ ይሄኛው ምን ቱ ዘ ሪቨርስ አለ ዳይሬክሽኑ ማለት ፖዘቲቭ ኢንቲጀሮች ወይም ኔጌቲቭ ኢንቲጀርስ የምንላቸው ከዚህ ስታርት ፍሮም ከዜሮ ተነስተው ምን እያደረጉ ነው የሚሄዱ? ዘ ሴት ኦፍ ነን ፖዘቲቭ ኢንቲጀርስ ካልን ከዜሮ ተነስተው ምንድን ነው እያሉ ኔጌቲቭ ዋን ኔጌቲቭ ቱ ኔጌቲቭ ስሪ ኔጌቲቭ ፎር እያለን ምንድን ዲክሪዝ እያደረጉ ነው የሚሄዱ። ስለዚህ እዚህ ጋር እያችሁት መጨረሻ ላይ ምን ዘርዝረን ስለማንጨርስ ኮማ አድርገን በሶስት ዶት እንዘገዋለን ማለት ነው። ዘ ሴት ኦፍ መልቲፕልስ ኦፍ ፋይቭ፣ አሁን ደግሞ ምንድን ነው ዘ ሴት ኦፍ መልቲፕልስ ኦፍ ፋይቭ፣ አሁን የአምስት ብዜቶች ነው የተባለ። እናንተ ፖዘቲቭም ኔጌቲቭ ቁጥርም ታውቃላችሁ ተብሎ ስለሚታሰብ ደግሞ ታውቃላችሁ። ስለዚህ ዘ ሴት ኦፍ ፖዘቲቭ መልቲፕልስ ኦፍ ፋይቭ አላለኝ። ዘ ሴት ኦፍ መልቲፕልስ ኦፍ ፋይቭ ምንድን ነው? ዜሮ ራሱ ምንድን ነች? መልቲፕል ነች። ከዜሮ ወደ ዜሮ ቱ ከዜሮ ቱ ዘ ራይትን ዜሮ ቱ ዘ ሌፍት ያሉ ሙሉ የአምስት ብዜቶች ማለት አያችሁት። ዜሮ ብዬ አምስት አስር አምስት አልኩኝና ዶት በስንት ዶት ተዘጋውት ስሪ ዶትስ። እሺ ከዚህኛው ደግሞ ቱ ዘ ሌፍትም ምን መጣው? ኔጌቲቭ ፋይቭ ኔጌቲቭ ቴን ኔጌቲቭ ፊፍቴን አደረኩና በስንት ስሪ ዶትስ እዚህ ጋም ዘምን አልኩት ዘጋውት ማለት ነው። እሺ ዘ ሴት ኦፍ ኦድ ኢንቲጀርስ ሌዛን ቴን ምን አለ? ዘ ሴት ኦፍ ኦድ ኢንቲጀርስ ሌዛን 100። አሁን ይሄ ደግሞ ከመቶ የሚያንሱ ምንድን ነው ኢተጋማሽ ቁጥሮች። አሁን ከዜሮ የሚያንሱ ማለት ከመቶ የሚያንሱ ኢተጋማሽ ቁጥሮች ከመቶ የሚያንሱ ነው ያለኝ። የአንደኛውን ፓርት የሚያቆምበትን አውቃለሁ፣ ሁለተኛውን ፓርት ግን አላውቅም። ስለዚህ ምንድነው ከመቶ የሚያንሰው የመጀመሪያው ኦድ ነምበር ማ ነው? 99 99 ይኸው። ግን በ99 እና በሌሎቹ ቁጥሮች ለምሳሌ በአንድ በሶስት በአምስት መካከል ያለውን ለመዘርዘር በጣም ብዙ ጊዜ ይጨርሳላል፣ ደብተርም እናባክናለን። ስለዚህ ምን እናደርጋለን? 135 እዚህ ጋር ምን አደረገ? ዶት አያችሁ፣ ዶት ተጠቀመ። ከዛ ምን አደረገ? ኔጌቲቭ 1 ኔጌቲቭ 3 ኔጌቲቭ 3 ከዛ ኔጌቲቭ 7 እያለ ይቀጥል ነበር። ሶሪ ኔጌቲቭ 1 ኔጌቲቭ 3 ኔጌቲቭ 5 እያለ ይቀጥል ነበር። ኔጌቲቭ 7 ኔጌቲቭ 9 ምናምን እያለ ይቀጥላል። በጣም ብዙ ናቸው፣ ዝርዝር አንጨርስ። ስለዚህ ያለን አማራጭ ምንድነው? በሶስት ዶት ምን እናደርገዋለን? እንዘጋዋለን ማለት ነው። አሁን ኢንችን ኤግዛምፕል በደንብ ካስተዋላችሁ እርግጠኛ ነኝ በዚህ አይነት ሜትር ጥያቄ ስትጠየቋት አትወርቁ። ሴት ቢውልደር ሜትር፣ አሁን ደግሞ ሴት ቢውልደር ሜትር ዊ ኦል ዘ ኤለመንትስ ሳቲስፋይ ኤ ኮመን ፕሮፐርቲ ፒ። አሁን ሁሉም የምኑ የስብስቡ አባላት ኮመን ፕሮፐርቲን የሚያሟሉ ከሆነ ማለት ወይም ተመሳሳይ ባህሪ ወይም መገለጫ ካላቸው ዊ ኤክስፕረስ ዘ ሲቹዌሽን አስ አን ኦፕን ፕሮፖዚሽን ፒ ኦፍ ኤክስ። በምን እንገልጻለን? በኦፕን ፕሮፖዚሽን ፒ ኦፍ ኤክስ እንገልጻለን ነው። ዲስክራይብ ዘ ሴት ዩዚንግ ኤ ሜትድ ኮልድ ሴት ቢውልደር ሜትድ አስ ፎሎስ። ለምሳሌ ሌት ሰይ ኤ ሴት ኤ እንደማለት ነው። እዚጋ ሁች ዚ ኳልቱ ኤክስ ሰሽዛት ፒ ኦፍ ኤክስ ኦር ኤክስ ሰሽዛት፣ አሁን ይችን ሲምቦል ይዩት። ኤክስ ሰሽዛት ፒ ኦፍ ኤክስ ማለት ነው፣ ወይም ደግሞ ኤክስ ሰሽዛት ፒ ኦፍ ኤክስ ተመሳሳይ አገላለጽ ማለት ነው። እሺ ጥሩ ዊ ሪድ ኢት አስ
a is equal to the set of all x such that ستانبو من دنو متعرفت a is equal to the set of all x such that p of x is true. Here the bar and colon minus من مالتنا such that مالتنا بارو ويم colonو من مالتنا such that بلن من عنب. Note that the letter x is only a placeholder and can be replaced throughout by other letters. አሁን ኤ ማለት ምንድነው? ኤክስ ምንለው ነገር ይላል ምንድነው? የ የስብስቡ አባል መሆኑን ነው የሚያሳየን። ስለዚህ በሌላ ሌተር በሌላ ምንድነው በሌላ ሌተርም መተካት እንችላለን ነው። ለምሳሌ በዋይ በኤም በፈለግ ነው ከ26 ሌተሮች በአንዱ መተካት እንችላለን ነው። ሶ ፎር ፕሮፐርቲ ፒ ዘ ሴት ኤክስ ሰጊዛት ፒ ኦፍ ኤክስ ወይም ደግሞ የስ አያችሁ ቲ ሰጊዛት ፒ ኦፍ ቲ ኤንድ ዋይ ሰጊዛት p of y are all the same. ሴት ተመሳሳይ ምንድን ነው የሚገልጹት? ስብስብን ነው የሚመግለጽ የምንገልጽበት ማለት ነው። በጣም ጥሩ። ስለዚህ አሁን the following sets are described using the set builder method. የሚከተሉት ስብስቦች የተገለጹት ይላል set builder method በመጠቀም ነው። a is equal to x such that x is a vowel in the English alphabet ይላል። አሁን ምንድን ነው የሚለል? a which is equal to x such that x is a vowel in the English አልፋቤት ለምሳሌ ከዛት ቢ ደግሞ ቢ ዊች ኢዝ ኢኳል ቱ ቲ ሰጅ ዳት ቲ ኢዝ አን ኢቭን ኢንቲጀር። አሁን ደግሞ ቲ ምንድን ነች አለ የዚህ ምንድን ነው የተጋማሽ ቁጥሮችን ስብስብ የያዘች ምንድን ነች አባል ነች ነው። ሲ ሰጅ ዳት ኤን ሲ ዊች ኢዝ ኢኳል ቱ ኤን ሰጅ ዳት ኤን ኢዝ ኤን ናቹራል ነምበር ኤንድ ቱ ኤን ማይነስ ፋይቭ ኢዝ ኔጌቲቭ። አያችሁት ኤን ምንድን ነው ኤን ናቹራል ነምበር ሆኖ ይላል ቱ ኤን ማይነስ ፋይቭ ኢዝ ምን የሆነ ኔጌቲቭ። ለምሳሌ እንበልና ኤን ለምሳሌ አንድ ብናረጋት ሁለት ሲቀነስ አንድ ሶሪ ሁለት ሲባዛ በአንድ አንድ ሁለት ሲቀነስ 15 ምን ይመጣል? ማይነስ 13 ይሆናል ማለት። ስለዚህ ኔጌቲቭ ኢስ ያሟላ። እሺ አሁን ደግሞ ዲ ደግሞ ዲ ሰች ዲ ዊች ኢዝ ኢኳል ቱ ዋይ ሰች ዳት ዋይ ሰች ዳት ዋይ ስኩዌር ማይነስ ዋይ ማይነስ 6 ዊች ኢዝ ኢኳል ቱ 0 እያልን ልክ እንደዚህ መንገድ ከሆነ ምን ይባላል? ሴት ቢልደር ሜቶድ ይባላል ማለት። እሺ ዲፊኒሽን the set which has no element አሁን ደግሞ the set which has no element ምንም አባል የሌለው ስብስብ is called ምን ተብሎ ይጠራል? empty set ወይ or ምን ይባላል? null set and is denoted by what denote አሁን empty set የሚወከለው በምንድን ነው? ወይ እንደዚህ ነው የምትወክሉት ካልሆነ ደግሞ ምንድን ነው ብራሱን ዝም ብላችሁ ባዶ ማስቀመጥ ማለት ነው። እንደዚህ እንደዚህ አድርጋችሁ ታስቀምጡ ወይ በዚህ ከሁለት ምልክት አንዱ ወይ ይችኛው ምልክት ተጠቀማላችሁ ካልሆነ ደግሞ ይሄኛውን ተጠቀማላችሁ ነው። the set which has no element is called the empty or null set is denoted by በዛ ምልክት ይወከላል ነው። ለምሳሌ the set of x an element of real number such that the set of x x is x such that the set of x x such that an element of real number such that x square plus 1 which is equal to 0 is an empty set. አሁን በታምር ይሄንን 0 የሚያደርግ አንድ ኤሌመንት አታገኙ አለ የፈለጋችሁ ዘን ወሰዱ። ይሄ ኢኩዌሽን በታምር 0 ይሆን። ለምሳሌ 0ን ብንወስድ 1 ነው የሚሆን። 1 እኩል ነው 0 ፎልስ ነው ኢምፒቲ ሴት ሆነ ማለት ነው። እሺ 2ን ብወስድ 2 ስኩዌር 4 ሲደመር እንደ ይሄም 0 አይመጣም። እሺ ኔጌቲቭ 1ን ብወስድ አይሆንም። ስለዚህ ምን ሆነ? ኢምፒቲ ሴት። በደንብ ማስተዋል ነው እናንተ ማቴማቲክስ የማትስ ተማሪዎች ስለሆናችሁ በቃ አንዳንድ ምንድነው የተለያዩ ቴክኒኮችን መጠቀም ነው ነገሮችን ለማገናዘብ። ሪሌሽንሺፕስ ቢትዊን ቱ ሴት በሁለት ስብስቦች መካከል ያለ ግንኙነት ይላል። ሪሌሽንሺፕ ቬሪ ቢትዊን ቱ ሴት በሁለት ስብስቦች መካከል ያለ ግንኙነት። እሺ ሌላ ምን አለን? ፕሮፐር ሴት አለ ሰብሴት አለ እንዲህ እያለን እናያለን ማለት ነው። እሺ ሪሌሽን ቢትዊን ቱ ሴት ዲፊኒሽን 1.11 set B is said to be subset. Set B is said to be subset of set A or is contained in A. ለምሳሌ B ምንለው ሴት የማን የA subset ከሆነ ንዑስ ስብስብ ከሆነ ለማለት denoted by B is subset of A. if every element of a ማለት ምን ማለት? that means every element of b is an element of a. ሁሉም የ የቢ አባላት የማን አባላት ናቸው ነው
የኤ አባላት ናቸው ነው። ሁሉም የቢ አባላት የኤ አባላት ናቸው። ለምሳሌ እንደ ኤ ማለት ምን እንደ ማለት መሰላችሁ? ለምሳሌ እናንተ ናውም ፊዚክስ እና ማትስ የሚያስተምራችሁ መምህር ቢኖር፣ እሺ እናንተ ለሁለቱ ምንድን ናቸው? አባል ናችኋል። ለማትስ መምህሩ ምንድን ተማሪዎቹ ናችሁ፣ ለፊዚክስ መምህሩም ተማሪዎቹ ናቸው። ስለዚህ አሁን የፊዚክስ ተማሪዎች ለማትስ ተማሪዎች ምንድን ናቸው? አባል ናቸው እንደማለት ነው። ዲኖትድ ባይ የስ ውክሉ ዛት ሚንስ ኦል ኦፍ አሁን ይህን ስተ ኢፍ ኤቭሪ ኤለመንት ኦፍ ቢ ኢዝ አን ኤለመንት ኦፍ ኤ የሚለው ሲነበብ ምንድን ነው? ይህ አሁን ኦል ኦፍ ኤክስ ብላችሁም ማንበብ ትችላላችሁ። ግን ነገር ግን ኦል የስ ይህ ሲጻ ይሄ አሁን ይሄ አገላ ይሄ ሲምቦል የትኛውን ነው የሚገልጽ? ከዚህ ጀምሮ ያለውን ነው የሚገልጽ። ከዚህ እስከዚህ ድረስ ያለውን ኮንሰፕት ምንድነው? ኢፍ ኤቭሪ ኤለመንት ኦፍ ቢ ኢዝ አን ኤለመንት ኦፍ ኤ ብዬ ለመጻፍ ምን ብዬ ነው መጽፍ? ኦል ኦፍ ኤክስ ኢዝ ሰች ዛት ኤክስ አን ኤለመንት ኦፍ ቢ ኢምፕላይስ ኤክስ አን ኤለመንት ኦፍ ኤ። አያችሁት? ኤክስ አን ኤለመንት ኦፍ ቢ ኢምፕላይስ ኤክስ አን ኤለመንት ኦፍ ኤ። እዚህ ጋር በደንብ እያስተዋላችሁ እዚህ በኋላ በሲምቦል ስለሆነ በብዛት ፈተና ላይ ያሳስታችሁ ይችላል። ስለዚህ በደንብ ማስተዋል ነው የተለያዩ ፕሮብለሞችን ለመፍታት ማለት ነው። ኢት ፎሎስ ፍሮም ዘ ዲፊኒሽን ዛት ሴት ቢ ኢዝ ኖት ኤ ሰብሴት ኦፍ ሴት ኤ። አሁን ደግሞ ቢ የምንለው ደግሞ ለማን ሰብሴት ካልሆነ አሁን ኤለመንት እንትን ሴት ኤ ይቅርታ ሴት ቢ ለኤ ምን ካልሆነ ኤለመንት ካልሆነ አባል ካልሆነ ኢዝ ኖት ኤለመንት ኦፍ ይለኛል። እዚህ ጋር ኢዝ ኢዝንት is not subset of A if at least and one element of B is not and why element እንኳ and why element A and why element of A B ካልሆነች ማለት element of A ካልሆነ that means B is not subset of A B is not subset of A እሺ by implies ይሄ ስታነቡት by implies ነው sum of x such that x an element of B implies x is not an element of a. እሺ በጣም ጥሩ። in such cases we write b is no subset of a እንደዚህ ልጽፎ ትችላላችሁ። or ምን ልብላችሁ ጽፉት ገልብጻችሁ ደግሞ or a is ይሄ አሁን እንደዚህ ሲምቦል ስታደርጉ እንደዚህ ሲምቦላይዝ ስታደርጉና ሁለቱ ተመሳሳይ አገላለጾች ናቸው ማለት ነው። ይሄ b is ብላችሁ not subset of a ብሎ መጻፍና ይሄኛው ምን ተመሳሳይ አገላለጾች ናቸው ማለት ነው። ምን ብሎ መጻፍ? ኤ ኢዝ ገልብጫ እንደዚህ መጻፍ ማለት ነው። ምንድነው? ተመሳሳይ አገላለጽ ነው። ይሄንን በደንብ መያዝ አለባችሁ። ፎር ኤኒ ሴት ኤ ኢምፕቲ ሴት ኢዝ ሰብሴት ኦፍ ኤ ለማንኛውም ሴት ኤ ኢምፕቲ ሴት ምንድነው? ኢምፕቲ ሴት ለማንኛውም ሴት ምንድነው? ንዑስ ስብስብ ነው። ያዙ እዚህ ጋር አንድ ሴት ደግሞ ለራሱ ምንድን ነው? አሁንም ንዑስ ስብስብ ነው። በጣም አሪፍ። አሁን ሁለት ኮንሰፕት ሁለት ዲፊኒሽን እንትኖችን ያዙ ቴረሞችን። አንደኛው ቴረም ምን ይላል? ፎር ኤኒ ሴት ኤ ለማንኛውም ሴት ስብስብ ኤ ለሚባል ስብስብ ኢምፕቲ ሴት ለዛ ሴት ምንድን ነው? ንዑስ ስብስብ ነው። አንደኛ ራሱ ሴቱ ደግሞ ለራሱ ምንድን ነው? አንድ ስብስብ ለራሱ ምንድን ነው? ንዑስ ስብስብ ነው ነው ይሄንና ይሄን እንዲህ ኮንሰፕት ያዙ በደንብ። እሺ ኢፍ ኤ ዊች ኢዝ ኢኳል ቱ if a which is equal to the set containing ab and b demo which is equal to the set containing abc and c is which is equal to the set containing abd በጣም አሪፍ። then a is subset a ለማን አባል ይሆናል? እቺ a በቀላሉ ለቢ አባል ይሆናል ለቢ አባል ይሆናል እንደገና ለሲም አባል ይሆናል። ነገር ግን ቢ እና ሲ እንትን ቢ ለሲ ነው ስብስብ ሊሆን ይችላል? አይችልም። ምክንያቱም አንዷ አንድ ኤሌመንት ለሌላኛው አባል ካልሆነች አውቶማቲካሊ ዛት ይሄ ሴቱ ለምን አይሆንም ማለት ነው? ነው ስብስብ ሊሆን አይችልም ነው። ዘን ኤ ኢዝ ሰብሴት ኦፍ ቢ ይቻላል። ይሄ ማለት ምን ማለት ነው? ኤ ቢ ኢን በደብል ብራስ ብታረጉት ኢዝ ምንድነው ሰብሴት ኦፍ ለማን ለኤ ቢ ሲ እንደ ማለት ነው። እንደዚህ በቁጥሩ በእንትኑ ብቻ ከምታዩት እንደዚህ ኤንድ ኤ ኢዝ እንዳልኳችሁ ኤ ለአሁንም ለማን ለሲ አባል ነው። ኦን ዘ አዘር ሃንድ ነገር ግን ኢት ኢዝ ክሊር ዛት ቢ ኢዝ ኖት ሰብሴት ኦፍ ቢ ኢዝ ኖት ሰብሴት ኦፍ ኤ
የስ አይደል? ምክንያቱም እችኛዋ ሲ የምንላት አባል ከዚህ ጋር አለች የለችም። ዘ ኤለመንት ሲ ኢዝ ኖት ኤግዚስት ኢን ሴት ቢ በት ኢት ኢዝ ኖት ኤግዚስት ኢን ሴት ሲ። ሴት ሲ ላይ አትገኝም፣ ኤ ላይ ግን ቢ ላይ ትገኛል። ኤንድ ኦልሶ ቢ ኢዝ ኖት ሰብሴት ኦፍ ሲ፣ ቢ ራሱ ለሲ ሰብሴትም አይሆንም ነው። ብንገለብጠው ሶሪ፣ አሁን እዚህ ጋር ቢ ኢዝ ኖት ሰብሴት ኦፍ ገልብጠን አሁን ቢን ለኤ ሰብሴት ነው ብንል አይሆን። ለምን ሲ ከኤ ሴት ላይ ስለማትገኝ ማለት ነው። ቢ ኢዝ ኖ ሰብሴት ኦፍ ሲ የስ፣ እሱ ዳይሬክትሊ ነው፣ ምንም ጥያቄ የለውም። ሲ ኢዝ ኖ ሰብሴት ኦፍ ቢ አጌን በቱ ዘ ኦፖዚትም አይሆንም ማለት ነው። ቢ ኢፍ ኤስ ዊች ኢዝ ኢኳል ቱ ኤክስ ሳይ ዛት ኤክስ ኢዝ ኤ መልቲፕል ኦፍ ሲክስ ኤንድ ቲ ደግሞ ቲ ዊች ኢዝ ኢኳል ቱ ኤክስ ሳይ ዛት ኤክስ ኢዝ አን ኢቭን ኢንቲጀር ዘን ሲ ኢ ኤስ ኢዝ ሰብሴት ኦፍ ቲ ሲንስ ይላል። ኤቭሪ መልቲፕል ኦፍ ሲክስ ኢዝ ኢቭን የምንድነው የማንኛውም የስድስት ብዜቶች ምንድን ናቸው? ሁሉም የስድስት ብዜቶች ምንድን ናቸው? ኢቭን ነምበርስ ናቸው። ለምሳሌ ስድስት ሲባዛ በአንድ ስድስት ነው። ስድስት ሲባዛ በሁለት ምንድን ነው? እዚህ ጋር ማስቀመጥ ትችላላችሁ። ኤም ኦፍ መልቲፕል ኦፍ ሲክስ የሚለውን እንደዚህ በካፒታል ኤም ሲክስ ብትወክሉት ኦል መልቲፕል ኦፍ ሲክስ አር ለምሳሌ ሲክስ እሺ፣ በአንድ ስታደረጉት ስድስት፣ በሁለት ስታደረጉት 12፣ በሶስት ስታደረጉት 18 በአራት ስታደረጉት 24 እያለ ኤንድ ሶን ይቀጥላል። ፓርሻል ሊስቲንግ ሜትድ ልጠቀም። ዶት ዶት ታደረጉና ሴቱን ትዘጉታላችሁ ማለት ነው። እሺ እንደገና ኤክስ ኢዝ አን ኢቭን ኢንቲጀር። ኤክስ ደግሞ ምን ብትሆን? ኢቭን ኢንቲጀሮችን የያዘች ብትሆን ቲ ማለት ነው። ቲ ደግሞ ዘ ሴት ኮንቴኒንግ ዘርዝረን ላንጨርሰው እንችላለን። ኢቭን ኢንቲጀር አይል ያለ ኢቭን ኢንቲጀር ኢዝ ስታርትስ ፍሮም ዋን ኢቭን ኢንቲጀር። ለምሳሌ ዜሮ ራሱ ኢቭን ነች። ቱ አይደል ፎር አያችሁት? በቃ ያሳያ ስድስት ስምንት ይኸው ምንድን ነው። አሁን ለምሳሌ ይሄ የመልቲፕል ኦፍ ሴት ማለት ሴት ኤስ ኢዝ ሳብሴት ኦፍ ዋን ቲ በግልጽ ያሳያል ማለት ሲንስ ኤቭሪ መልቲፕል ኦፍ ሲክስ ኢዝ ኢቨን ሀውኤቨር ቱ ኢዝ አን ኤለመንት ኦፍ ቲ። ነገር ግን ሁለት የማን አባል ነች? የቲ አባል ነች። ስለ ዋይል ቱ ኢዝ ኖት አን ኤለመንት ኦፍ ኤስ ቱ ዘ ሪቨርስ ግን አይሆንም። ዘስ ቲ ኢዝ ኖት ሰብሴት ኦፍ ኤስ። እንዲ እሱንም ተውትና ሌላ አራትንም ራሱ መውሰድ ትችላላችሁ። ዜሮ እና አራትን ብንወስድ አሁን እዚህ ጋር አሳን ኤግዛምፕል ነው የወሰደ። እናንተ ደግሞ ከፈለጋችሁ አራት መውሰድ ትችላላችሁ። ሀው ኤቨር ብላችሁ ፎር ኢዝ እዚህ ጋር ለምሳሌ እዚህ ጋር ሁለት አይለች ስ የኔ ደግሞ አራት ላርግ ፎር ኢዝ አን ኤለመንት ኦፍ ቲ ዋይል ፎር ኢዝ ኖት ሰብሴት ኦፍ ዋት የኤስ አባል ግን አይደለችም። ኖት ኤለመንት ኦፍ ኤስ ሶ ዘስ ቲ ኢዝ ኖት ሰብሴት ኦፍ ኤስ ብላችሁ እናንተ ኮንክሉድ ማድረግ ትችላላችሁ ማለት የፈለጋችሁት ኤግዛምፕል መውሰድ ነው። እሺ ጥሩ። እሺ እንቀጥል። የመጨረሻ ሲ ኢፍ ኤ ኢዝ ኢኳል ቱ ዘ ሴት ኮንቴኒንግ ኤ ኢን ብራስ ቢ አለ ዘን ኤ ኢዝ ሰብሴት ኦፍ ኤ ይቻላል። እንደገና ደግሞ በኢን ደብል ብራስ ደግሞ ምን ቢ ኢዝ ሰብሴት ኦፍ ኤ ኦን ዘ አዘር ሃንድ በት ቢ ግን ምን አይደለም ቢ ኢዝ ኖት ኤለመንት ኦፍ ኤ ሶ ቢ ኢዝ ኖ ይሄኛው ምን አይሆን ኖት ሰብሴት ኦፍ ኤ ኤንድ ኤ ቢ ኢዝ ኖት ሰብሴት ኦልሶ ኖት ሰብሴት ኦፍ ኤ። አዎ ኢምፒቲ ሴት ቢሆንስ ኢምፒቲ ሴት ተብሎ በተጠየቁት ኢምፒቲ ሴት ኢዝ ሳዚው ራይም ና ኢምፒቲ ሴት ኢዝ ሰብሴት ኦፍ ኤለመንት ኦፍ ኤ አር የኤ አባል ነው ኤለመንት ሶሪ ሳብሴት ማለት ነው። ሳብሴት ብላችሁ እዚህ ጋር ብታስቀምጡ ትችላላችኋል። ይቻላል። ኢምፒቲ ሴት ኢዝ ኢምፒቲ ሴት ምክንያቱም ኢምፒቲ ሴት ፎር ኤኒ ሴት ኢምፒቲ ሴት ኢዝ ኤ ሰብሴት ኦፍ ኤኒ ሴት ብለናል። ስለዚህ እንደዚህ ማስቀመጥ ትችላላችሁ። ይህ ይቻላል። እሺ እሺ። አሁን ደግሞ ምን የሚል እናያለን። እሺ እሺ ይቅርታ ኢኳሊቲ ኦፍ ሴት ለምሳሌ ሴትስ ኤ ኤንድ ሴትስ ኤ ኤንድ ቢ ሁለቱ ሴቶች አር ሴድ ቱ ቢ ኢኳል ኢፍ ዘይ ኮንቴን ዋን ኤግዛክትሊ ዘ ሴም ኢለመንት ተመሳሳይ ሁለት ስብስቦች ተመሳሳይ አባላት ካሏቸው ዘን ዘቱ ሴትስ አር ሴድ ቱ ቢ ኢኳል ምንድናቸው እኩል ናቸው ብለን መውራት እንችላለን ነው። ምን ካላቸው ነው እንትኑ ግን ፓራሜትሩ ተመሳሳይ ምን ካላቸው አባል ካላቸው በቁጥር አይደል ዘ ሴም ነምበር አይደል በነምበር እኩልና ስለሆኑ አይደለም ስምንት ስምንት ስለሆኑ አይደለም ስምንት ስምንት አባል ስላላችሁ አይደለም ምንድን ነው
the same element تمساساي element كالاتون that is all of x is such that x is x لمن لبي ما بالنو and by implies لمن ما بالنو لام أبالنو all of x such that x is an element of b by implies x is an element of a إيش the set is 1 2 3 تمساساي the set is 1 2 3 2 1 3 إيش and 1 3 2 are all are all equal كلهم عندنا شو كلنا شو why because order is immaterial or impractical on when demo order does not change the effect of set yes yes ወጭ ምንድን ባህሪ አይቀየር ማለት ምንድን order ስለዚህ ስለማይቀየር 1 2 3 2 1 3 1 3 2 ብለያይ በጽፈም ተመሳሳይ set ነው የሚገልጽልኝ ማለት x is a counting number x is that x is a positive integer ይሄም ተመሳሳይ ነው ምንድናቸው ማለት ለማለ ሶ ኤክስ ኪዩብ እኩል ናቸው ማለት ነው። አሁን ደግሞ ፕሮፐር ሰብሴት ማለት ምን ማለት ነው የሚለውን ደግሞ እስኪ ፕሮፐር ሰብሴት ከዛ ይሄን እኔና እንጨርሳለን። ከዛ መልመጃውን በሌላ ቪዲዮ ይዤላችሁ መለሳለሁ ማለት ነው። እሺ ፕሮፐር ሰብሴት ዘ ሴት ኤ ኢዝ ዘ ሴት ኤ ኢዝ ሳይድ ቱ ቢ ኳት ፕሮፐር ሰብሴት ኦፍ ቢ። አሁን አንድ ሴት ኤ የምንለው ሴት ለቢ ህገኛ ስብስብ ነው ለማለት ይላል። set A is said to be proper subset. Proper subset ማለት ህገኛ ስብስብ ማለት of subset B if every element of A is also an element of B. ሁሉም የA አባላት የማን አባል ከሆኑ ነው የB አባላት ከሆኑ ነው። ነገር ግን but B has at least one element that is not in A. ነገር ግን B ግን N በስንት ቢያንስ ባንድ ቢበዛ ግን በሁለት በሶስት በአራት ከዛም በላይ አባል ልትበል ምን ይለዋል ይበልጠዋል ነው። In this case, we write A is a proper subset of B. We also say B is a proper subset of A. That is, yes. We write B on again. As you go on, sentence to sign up to take on, we will have to in that. On tenish avali alone, kaska damachu in the genome. So, A is proper subset of B. On tilik avali alone, kaska damachu domo, B, our room look at the manula is what in this. subset of a እሺ it is clear that mathematically symbolized እናደርጎ ምንድነው a is subset of b by implies all of x x is an element of a implies ይሄ implies ነው and x is an element of b and ምን አለ a is different from b at least by what one element እንደማለት ነው እዚህ x such that x an element of a implies x an element of b and a is different from b ብላችሁ ታስቀምጣላችሁ ነው። remark some authors do not use the symbol subset አብዛኛዎቹ ይሄን እንተነ ማቴማቲሻኖች subset of n subset የሚለውን ምልክት አይጠቀሙ instead they use the symbol u for both subset and proper subset አይ እንደዛ ብዙም አይመከርም። In this material, we prefer to use the notations commonly used in high school mathematics. We continue using U and ይህንም ዲፈረንትሊ መጠቀም ነው። ኔምሊ ፎር ሰብሴት ይሄኛው ይሄ ምልክት የምንጠቀመው ለሰብሴት ነው። ይሄኛው ምልክት ደግሞ የምንጠቀመው ለምንድን ነው? ለሴት ነው። ለፕሮፐር ሴት ሶሪ ለፕሮፐር ሰብሴት ማለት ነው። እሺ ሌት ኤ ቢ ኤ ሴት ለምሳሌ ፓወር ሴት ፓወር ኦፍ ሴት ማለት ምን ማለት ነው የሚለውን ደግሞ ስናይ እሺ ትንሽ ከፍል አድርገውና ፓወር ኦፍ ሴት የሆነ ስብስብ ፓወሩ ስንልስ ምን ማለት ነው የሚለውን ደግሞ ስናይ ዘጠነኛ ክፍል ግን ኤክስትሪም መጽሐፍ ካገኛችሁ የዘጠኝ እና የአስር ብታነቡ ደስ ይለኛል። በጣም ስብስብ ላይ አሪፍ አሪፍ ጥያቄዎች እና በደንብ በቃ ፈተና ስቱ እሷን መጽሐፍ ካነበባችሁ ብዬ አስባለሁ ማለት ነው። ካገኛችሁ እንትን ብትሉ ጥሩ ነው። ምክንያቱም ብዙ እንትን እዛው ነው የሚሸፈን ግሬተስ ኮመን ማለት ነው ኤልሲኤም ሜትዱ ምናምን ቢያንስ ኦልሞስት የቻፕተር ዋን እናቱ ከ25 40% በላይ ማለት ነው። ሌት ሴት ኤ ቢ ኤ ሴት እሺ ዘ ፕሮ ዘ ፓወር ሴት ኦፍ ኤ ለምሳሌ አንድ ሴት ኤ የሚባል ሴት አለን ብለና የኤን ፓወሩን ለመጻፍ ዘ ፓወር ኦፍ ሴት ኤ ኢዝ ዲኖትድ ባይ እንደዚህ ሲምቦላይዝድ ይደረጋል። ፓወር አሁን ይሄን ስታነቡ ምን ብላችሁ ነው የምታነቡት? ፓወር ኦፍ ሴት ኤ ኢዝ ዘ ሴት ሁዝ ኤለመንትስ አር ኦል ሁሉም ኤለመንቶቹ የማን አባል የሆኑ የራሱ የሴቱ ሳብሴት ኦፍ ኤ የሆኑ ማለት ዛት ኢዝ ፓወር ኦፍ ሴት ኤ ዊች ኢዝ ኢኳል ቱ ቢ ሰች ዛት ቢ ኢዝ ኤ ሳብሴት ኦፍ ኤ እንዲህ ብላችሁ ትጽፎታላችሁ ማለት ያው ፓወር ኦፍ ሴት ኤ ዲፊኒሽን ነው።
when the mathematical expression of power of set A, which is equal to B such that B is a subset of A. እናንተ የቢ የሚለው አያስጨንቃችሁ። ከፈለጋችሁ ምን ማለት ትችላላችሁ? ሌላ ወስዳችሁ ለምሳሌ ዲ፣ ለምሳሌ ፓወር ኦፍ ሴት ኤ እንደፈለገ ፓወር ኦፍ ሴት ኤ ዊች ኢዝ ኢኳል ቱ ዘ ሴት ኮንቴኒንግ ቢ ሰች ዛት እሺ ቢ ኢዝ ምን ሳብሴት ኦፍ ኤ እንደዚህ መጻፍ ይቻላል ነው። አዎ ጥሩ። ስለዚህ እንዲያደርጋችሁ ምን አንደርስታንድ ታደርጉታላችሁ ማለት ነው። እሺ አሁን ኤግዛምፕሉን ስላይ የፓወር ኦፍ ሴት ላይ ያሉ ፓወር እንትን ፓወር ኦፍ ሴት ስናይ ኤግዛምፕል ስናይ ሌት ኤ እሺ ዘ ሴት ኮንቴኒንግ ኤክስ ዋይ ዜድ አስ ዲ አስ ኖትድ ቢፎር ኢምፒቲ ሴት ኤንድ ዘ ሴት ኢትሰልፍ ኢዝ አር ዘ ሰብሴት ኦፍ ዋት ኤ ብለናል። አ ለማ ለኤ ለራሱ ምንድነው አንድ ሴት ኢምፒቲ ሴት እና አንድ ሴት ራሱ ለራሱ ምንድነው ብለናል? ሰብሴት ነው ብለናል። አ ነው ፕሮፐር ሰብሴት ነው የሚሆነው፣ ሰብሴት አይሆንም እዚህ ጋር። እሺ ሶሪ፣ አዎ ሰብሴት ማለት ነው፣ ይቅርታ፣ ፕሮፐር ሰብሴት ሳይሆን ሰብሴት ነው፣ ስብስብ ማለት ነው። ሰብሴት ኦፍ ኤ ሞር ኦቨር፣ በተጨማሪም ዘ ሴት ኮንቴኒንግ ኤክስ አንድ ዘ ሴት ኮንቴኒንግ ዋይ the set containing z the set containing x x y and ላይ ስታደርጉት ማ ፔር ፔር ስታደርጉ x y x x y s x z and ላይ ከዛ y z ቀርቷቸዋል። y z ስንት መጡ? 8 ማምጣት 8 ማምጣት አለብን። 1 2 3 4 5 6 ከሲ 6 ራሱ ደግሞ እንደገና አልጻፈውም እንጂ are also subset of a therefore ماشي እሺ ስንት ናቸው? ዘ ሴት ኮንቴኒንግ ኤክስ ዋይ ዜድ ኤክስ ዋይ ዜድ ኤክስ ዋይ ዜድ እንደ እሺ አንደኛውን ራ ኦኬ ራሱን ጽፍ ጽፉት አር ኦልሶ ሰብሴት ኦፍ ኤ። እቺን አልጻፈም፣ አንድ ራሱን ሴቱን አልጻፈም። እዚህ ጋር አንድ ጨምሩልኝ እዚህ ጋር እስኪ ወይ ወደ እንዲቻወርዷትና ምን አለ ዘ ሴት ኮን ራሱን መጻፍ ነበር በዘ ሴት ኮንቴኒንግ ኤክስ ዋይ ዜድ ምክንያቱም አንድ ሴ አንድ ስብስብ ለራሱ ምንድነው ብለናል? ሰብሴት ነው ካል እንደዚህ መቀመጥ አለበት ማለት ነው። እሺ ሲደመር እንደገና ኤንድ ኦልሶ ማለት ኢምፒቲ ሴት ኢምፒቲ ሴት አሁን ስምንት መምጣት አለበት ብያቸዋለሁ። 1 2 3 4 5 6 7 8 አሁን እንዘርዝሮ እዚህ ጋር ፓወር ኦፍ ሴት ኤ ብሎ አንድ ኢምፒቲ ሴት ራሱ እዚህ ጋር ኢለመንት ስለሆነ ማለት ዘ ሴት ኮንቴኒንግ ኤክስ 3 4 5 6 7 8 እንዲህ ነው የምታስቀምጡት ማለት ነው። እሺ አሁን list all the powers of set A ብላችሁ ብትጠይቁ አሁን ለምሳሌ እንደዚህ ይሄው ራሱ ተጽፎ ፓወር ሴቱን ዘርዝሩ ከተባላችሁ አሁን እንዳደረግኩት አድርጋችሁ እዚህ ጋር እኔ ጋር እንዳየነው አድርጋችሁ ምን ማድረግ አንድ ባንድ መዘርዘር ነው ማለት ነው። እሺ ከዛ frequently it is necessary to limit the topic of discussion to elements of a certain fixed set regard all sets under consideration use a subset of this fixed set. We call this the universal sets of all the universe and denoted by U. ይላ ዩኒቨርሳል ሴት ምን ማለት ሁሉንም ጠቅልሎ የያዘ የሴቶች ስብስብ ማለት ነው። እሺ ኤክሰርሳይሱን በሌላ ቪዲዮ እንመለሳለን። እንዲሁም ደግሞ ሴት ኦፕሬሽንስ ኤንድ ቬን ዲያግራምስ የሚለውን ደግሞ አሁንም በሌላ ቪዲዮ አጠር አድርጌ እንደዚሁም ለማየት እንሞክራለን። ለዛሬ ጨርሻለሁ። ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ ለሌሎች እንዲዳረስ ሼር እንዲሁም ሳብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ደግሞ የደወል ምልክቷን በመጫን ሳብስክራይብ በማድረግ የተለያዩ ቪዲዮዎችን ሰርቼ ስለቅ እንዲደርሳችሁ ይሁንላለሁ። አመሰግናለሁ። መልካም ጊዜ።